ዩሲ ብራውዘር ከብዙ ማሻሻያዎች ጋር ወደ Google Play Store ተመልሷል። የቻይናው ዩሲ ብራውዘር ከብዙ ማሻሻያዎች ጋር ወደ Google Play Store ተመልሷል። ይህ የኢንተርኔት መክፈቻ መተግበሪያ ከGoogle Play Store ለአንድ ሳምንት ተወግዶ ነበር። ዩሲ ዌብ ዛሬ ባወጣው መግለጫ ዩሲ ብራውዘር በአዲስ መልኩ ማሻሻያዎችን አካቶ ለተጠቃሚዎች ቀርቧል ብሏል። የኢንተርኔት መክፈቻ መተግበሪያው የተሳሳተ የንቅናቄ መንገድ ለመፍጠሪያነት ውሏል በሚል ቢከሰስም ኩባንያው አስተባብሏል። ይህን ተከትሎም ካለፈው የፈረንጆቹ ህዳር 13 ጀምሮ ለሰባት ተከታታይ ቀናት በጊዜያዊነት ከፕሌይ ስቶር መወገዱ ይታወቃል። ኩባንያው የተወሰኑ የዩሲ ብራውዘር የመጠቀሚያ ቁልፎች ከጉግል ፖሊሲ ጋር ባለመጣጣማቸው ነው የተወገደው ብሏል። አዲሱና ማሻሻያ ተደርጎበት የመጣው የኢንተርኔት መክፈቻ መተግበሪያው የቴክኒክ መገለጫዎችን ከጉግል ፕሌይ ፖሊሲ ጋር በቀጥታ በማዛመድ የተሰራ መሆኑን ነው የገለጸው። ማሻሻያ የተደረገበት መተግበሪያ ዩሲ ብራውዘር ሚኒ በሚል ስያሜ በአማራጭነት የቀረበ ሲሆን በነጻ ኦርደን እንድንጠቀምባቸው ከተዘረዘሩ መተግበሪያዎች ጋር እንደሚገኝ ተነግሯል። ዩሲ ብራውዘር በአሁን ወቅት በዓለም አቀፍ ደረጃ 500 ሚሊዮን ሰዎች አውርደው እየተጠቀሙት ነው።